ቀበሌ በእንግሊዝኛ ሰማለው ብዬ አጠራጠረው። በአማርኛ ራሱ ትርጉሙን አላውቀውም ቀበሌ ምን እንደሆነ። ቀበሌ ሲባል የምታየኝ ረጅም አጠላ ላይ ባንዲራ የተሰቀለበት እናቶች ነጠላ ለብሰው የተቀመጡበት ግቢ፣ ዘይትና ስኳር የሚበተንበት ዶሮዎች ስጤን በላብኝ ምናምን አይነት ክስ የሚታሰሱበት መታወቂያ ለማውጣት መልቀቂያ አምጣ የምትባልበት ሰው ከየት ይለቀቃል? በእናታቸው አለመምኑ እንዴ ሰው መልቀቂያ ምታል ከየት ልልቀቅ? እዚህ እኮ ነው የምኖሩ። ታለቀኩ ሰው አይደለሁም እንዴ? አይሰጥም እንደዚህ ብና ለባለስልጣኖቹን ልቀቁ ቢሏቸው። በጣም ጠባብ ቤቶች ከመሆናቸው የተነሳ እንኳን ልብስን ሀሳብን እንኳን ለመቀየር ውጭ መውጣት የሚያስገድዱ ውጭ ወጥተን ሀሳብ መቀየር የራስን ልጅ ስጠራ አራት ልጅ የሚመጣበት ትመርጣለህ። የአብስራ ስትል አራት ናቸው የሚመጡት። የኔ የቱ ነበር? አብዛኞቹ ልጆች አባቶቻቸው በግምት የሚታወቁ እሱን ይመስላል ከተባለ ተቆራጭ ታደርጋል። አዎ ምንም አታመጣም። እሱን ይመስላል ከተባለ ምክንያቱም እናትየውም አታውቃቸው ስለማታውቃቸው ይሄኛ ሰፈርም እንደዛ አለ። እና አማራጭ ወደ ሰፈሩ ስትንቀሳቀስ ያለው መሬቱ ላይ ያለው ነገር ላለመርገጥ ብለህ ልክ እንደ ባሌት ዳንሰኛ በጥፍር የምትሄድባቸው እንደዚህ አይነት ሰፈሮች አሉ። እነዚህ ትክክለኛ የአዲስ አበባ የአፍሪካ መቀመጫ መሆኗን የሚያሳዩ መቀመጫን በራሳቸው ወሰዱት። መቼም እንደዚህ አይነት መቀመጫ የለም። ይህን ቢያደርግ እንግዲህ ካርታው መቼም እነዚህን አላሳየም ብዬ አልተቀየምኩም። እኔ መንገዶቻችንን ቢሆን በደምሳሳው ነው የሚያሳየው ካርታው። መንገዶቹም ለስም አይመቹም። ተሰማ ባቀማው መንገድ አሁን በእንግሊዝኛ ለመጻፍ ይከብዳል። ተሰማ ብላ ባለፈው ጂፒኤሷ ጸጥ አለች። ተሰማ እኔ ራሱ የት ሀገር ነው ይሄ ተሰማ? በጣም ግራም ያጋቧሉና ግን እንደዚህ ሆኖ አዲስ አበባ የምትና ከተማ አልነበረችም። ይሄ እህት ከተሞች የሚባለውን ካያችሁ አዲስ አበባ እኮ የደህና ቤተሰብ ልጅ ናት እኮ። እህቶቿ መጠያየቅና መረዳዳት መቼም ሌላ ጉዳይ ሆኖ የአዲስ አበባ ግን 21 እህት አላት። በነገራችን ላይ አዳሜ 21 አክስት አለሽ። አክስት ብላችሁ በየአውሮፓ ዞን ብትነው ነው መቼም ትልልቆቹ አክስቶቿ ይባል ቤጂንግ እህቷ ናት፣ ለንደን፣ ሮም፣ ስቶክሆልም። አቤት ደግሞ ይህ ታመራረጧ እኮ የእናቱ ልጅን ጉድጉድ ነው። መቼም እነዚህ ሁሉ ለነገሩ አክሱም ከተማ ደብረ ብርሃን ራሱ የዴንቨር ኮሎራዶ እህት ናቸው አለ። ይሄኛው እንኳ ጉዲ ፈጫ ዛሬ ነገር ከረጅም ጊዜ በኋላ ነው መድረክ ላይ ቆምኩት። እንትን ቴሌቪዥኑን ለመድኩትና በፊት ጭብጨባ ነበር እንትን ያደግ፣ አሁን ደግሞ ጭርን ለብጀው ጭብጨባ እያስደነገጠ ሆነ። አንድ ያጨብጭቡ እና በደንብ አስደንግጥ ማለት ይውጣልኝ ብዬ የሚገርመው ነገር ሌላ ነገር ማለት ያው ሌላ ነገር ማወራለሁ ብዬ ወርቼ ቅድም አገልጋዩ ናታን ያነሳው ነገር ዝም ብዬ እያሰብኩት ነበር። በተለይ ትምህርት ቤት ላሱ ያለው በጣም በቃ ጉዳይ በቃ እና የኛ ነገር የዚህ የሙስና አሁን በእንትን ስሙ ሙስና ነው በዲክሽነሪ። እና የእሱን አካሄድ ስታዩት መንግስትም ቢሆን አንዳንዴ ነገሩን አቅልሎ የሚያየው ነገር አለ። እና አንዳንድ ዜና ላይ ሰምታችሁ አታውቁም? በዚህ ዓመት አሪፍ ገቢ ነው የተሰበሰበው፣ የ3 ቢሊዮን ብር ክፍተት አለ ይላል። 3 ቢሊዮን ክፍተት ከተባለ ስርቆት ስንት ቢሊዮን ነው? እነሱ ነገሮችን ሳስባቸው እና ይሄ ተቀማጭ ሰዎች ያሉ እኔ አልደብቃቸውም፣ ተቀማጭ ነኝ። ቅድም ያለው ቆሻሻ ይቸዋቃል ነው ቀላል እግሬን ዘርግቼ ቀመጠሩ ሰፋ ይህንን በሙሉ አለ። እና ዛሬ ባልተለመደ ሁኔታ በነገራችን ላይ የማወራቸውን ነገሮች ጽፌ አላውቅም ማለት ጀስት ሀሳቡን ይዤ የማወራው ሁሌ ስለ ትምህርት ብናወራ ከሆነ ስለ ትምህርት እናወራለን፣ ስለሌላ ነገር ብናወራ ያው እኛ ጋር የማናወራው ነገር አለ። እርግጥ አሁን ትንሽ እናወራለን፣ ግን ጫፍጫፉን ነው የምናወራው፣ መሀል መሀሉ ነው እናወራ። እና ዛሬ መቼም የተወሰነ ነገር ይሄ አሁን ያለው ጊዜ ሁላችንም ከጉግል ጋር የተያያዝንበት ነው። እና
ሁሉም ሰው ጀስት ስማርትፎን ማለት አካውንት ይሌለ ፌስቡክ ትዊተር ያብጣም ነው መሰለኝ በነገራችን ትዊተር እና ያብጣም ላይ ባለ ስልጣን ነው ትዊተር ነው እስኪ የሰፊው ዝም ፌስቡክ ነው ጉግል እና ፌስቡክ እና ከዛ ጋር ተያይዞ እስቲ እዚህ ውስጥ የሰነ ጽሁፍ ባለሙያዎች ስለምትኖሩ እጅግ ከፍተኛ ጽሁፍ እንዳትጠብቁ ከኔ ግን ጉግልን አይቼ የሆነ ጊዜ አዲስ አበባ በጉግል አይን አንዳንድ የኛ ሀገር ሰዎች ሲመጡ የሚሰጣቸውን መረጃ እና የኛን ሳይሆን ትንሽ የሆኑ ነገሮች ስላዩበት ከዛ ተነስቶ እንደው ጥበብ ጠርታኝ ልብለው ደውላ ያው ታነሳለ አንዳንዴ ሲደውል ሚስ ኮል ከሆነ ትነግሩኛላችሁ ስጨርስ ይህ ጽሁፍ እንግዲህ የእውነትም ነው። ሬዲዮ ፕሮግራም ጉግል ጠቀስ የሆነ የሬዲዮ ፕሮግራም ሰምቻለሁ። የዘንድሮ የሬዲዮ ፕሮግራም በአብዛኛው ጉግል ጠቀስ ነው። ዜናውም የኛ ቢቢሲ ዘግቧል፣ የሽኗ ዘግቧል እንጂ እኛ ምን እንደምንዘግብ አላውቅም። ሁሉም መጨረሻው ላይ እንትን ሲል ሲል ቢቢሲ ዘግቧል፣ ስለ እንትን ወረዳ፣ ስለ ወርመራ ወረዳ የአርሶ አደሮች አይገርምሽም? የአርሶ አደሮች ልማት ቢቢሲ ዘግቧል አይልም ባለፈው። አንተ ለምሮ ደሞዝ ምበለው ምን ልዘግብ ነው ያስብላል። እና ይሄ ጉግል በቃ ዘጋቢም ሆኗል እኛ ጋር። ከዚህ ተነስቶ ነው እንግዲህ ጠዋት ላይ አሪፍ የሬዲዮ ዝግጅት ሰለምት ቆይቼ ጉግል ውስጥ አዲስ አበባ ብዬ ታይፕ አድርጌ ያገኘኋቸው ነገሮች ነበሩ። መጀመሪያ የአየር ንብረት ትንበያ የመጣ የታወቀ የፀሐይ ቀለም ያለው፣ ቀጥሎ ደግሞ የተለያዩ ድረገጾች ነበሩና ለእኔ አይነቱ የከተማ ነዋሪ መቼም ዘንድሮ ፋሽን ስለሆነ እና ከጎረቤታችን ይልቅ ጉግልን ስለምንሰማ እኔ የሚደረሰኝ ብዬ ማየቴ ነው እንጂ አዲስ አበባ ጠፍታኝ አይደለም። ስለዚህ እቺ አዲስ አበባ መዲና የአፍሪካ መዲና የምትባለው በተለይ አፍሪካ መሪዎች ሲሰባሰቡ የአፍሪካ መዲና የምትባለው ይዛ ሰሞን ሰሞን በጣም ጉደኛ ጉደኛ ታሪኮች ተጽፈውላት አየሁ። የአየር ንብረት ትንበያው የእኛን ሜትሮሎጂ አስታውሰኝ፣ የእኛ ሜትሮሎጂ በጣም ተአምረኛ ሜትሮሎጂ ከመሆኑ የተነሳ የአየር ንብረቱን ዘገባ የጻፉት እኔ ጩጭ እያሉ ግድግዳ ላይ መሰለኝ የጻፉት። መቼም አይለወጥም በቃ ማለት ሁልጊዜ ኢትዮጵያ ከፊል ፀሐያማ እና በአንዳንድ ቦታዎች ዝናብ አግኝታ ነው ይቺ ሀገር አትቀይርም። በአንዳንድ ዘገና ነገሩም እኛ ልብ ብለን ስላልሰማ ነው እንጂ ሜትሮሎጂ ኖርማሊ ትንበያ ነው የሚባለው፣ ዌዘር ፎርካስት ይሉታል ፈረጆቹ። እና ነገውን ያው ተንቤ እንጂ በእርግጠኝነት እጅ ላይ የለም። የእኛ ሀገሩ ግን እንደዛ እንዳልሆነ እኮ አሁን መቼ ዕለት ልብ ብዬ ሰማው የገባኝ አሁን ነው። ለሜትሮሎጂ ዘገባው እከሌ እከሌ እንዲህ ነገር ዘገባ ነው ተጽፎ የተሰጣቸው ነው እንጂ ትንበያ ቢሆን መቼም ቀስ ብሎ ያነበዋል ምናምን እላለሁ። የተወሰኑ ቦታዎች ዝናብ ያገኛሉ። ሁሌም ቢሆን እኮ ነው። እኔ አሁን ሰሜን ኢትዮጵያ ፀሐያማ፣ ቀሪዎቹ የሀገሪቷ ክፍሎች ዝናባማ ናቸው። አርጆ እና ቲሊሊ ዝናብ ያገኛሉ፣ ሁለት ከተሞች። እንደ ሜትሮሎጂ ቢሆን እነዚህ ሰዎች ጎርፍ ወስዷቸው ነበር ድሮ። እኔ በጣም ግራ ነው የሚገባኝ። እና የተረፈውን ንባብ የጀመርኩት እንግዲህ የከተማዋን የኋላ ታሪክ አይቼ ነው። እድሜዋ መቼም አዲስ አበባ እሷ ባመነችው ነው 32 ዓመት ነው። ያው አልፎ አልፎ በምክንያት አብዛኛው ደግሞ አንዳንድ ቶቻችን እንደምታደርጉት የተወሰኑ ዓመታት መቀናነሷ አይቀርም። አገርም እንደ ሰው አሉ የሚባሉ ጣሊያን ከመጣ እንግዲህ መቶ ዓመት ሊሆነው ነው። ከዛ በፊት ንጉሱም አሉ ምኒልክም አሉ የሁሉ ዘመን ኖሮ አዲስ አበባ አሁንም ያመነችው እድሜ 132 ዓመት ብቻ ነው። ይሁን አሁን እንግዲህ ይህ ሁሉ ታሪክ ተሰርቶ የአሁኑ አዲስ አበባ ላይ ደርሰናልና በቀደምት ዘመናት የነበሩ አዲስ አበባዎች አዲስ አበባችን የአይናችን ማረፊያ አየርሽ የሚገርም ነዋሪሽ ሰው ወዳጅ አየርሽ ማረፊያ የተባለ ግጥም ነበር ድሮ። አሁን ስለ አዲስ አበባ የሚገጠመው ግጥም ኢሊ ኢሊ አበባ አዲስ አበባ ተመስገን ነው። ለነገሩ ቢያንስ መድፊያው አዲስ አበባ ነው። ኢሊ ኢሊ አበባ ብሎ ገደል እንዳንገባ ቢላ የማን ያለ ይባላል። ምንም ልታደርገው አችልም። እና ጽሁፎቹን ከመመልከት በፊት በካርታ ካርታ የሚባል ነገር አለ። የከተማውን ካርታ ሳይ እውነቴን ነው የምነግራችሁ ግን ያየሁት ከሳተላይት ምስል አንስቶ ለጎብኚዎች እስከሚሰናዳው የመንገድ አቅጣጫ ድረስ ካርታዎች መጡልኝ። አንዳንዱ የሆነ ቁራጭ ምንጣፍ ነው ይመስለው። የተረፈውን ሀገር እኮ እንዴት ኩልል አድርገው እንደሚያሳዩት እርግጥ እኛ ጋርም ችግር አለ። ግን ያው የካርታ ንባብ እውቀት ስለሌለኝ ነው ብዬ እስቲ ለሳምፕል ብዬ የለንደንን ካርታ ሳየው ወንዙ ሳይቀር ቀለሙ ወንዝ ገና እየሰራን ነው እኛ ቀበና ስለ በአዲሱ ይመጣል። እሱን ሁሉ እያሳየ የእኛን ካርታ እንደዛ አርጎታል። ማንቸስተርን ሳየው ጭራሽ ሰው ሁሉ ይታ የከበቡ ሰዎች ሁሉ አይቻለኝ። ኳስ መሰለኝ እሱ ማንቸስተር ከነማ ሲቲ፣ ማንቸስተር ከነማ እና ሌሎች። ይህን እንኳን ተመስገን እንኳን የኛን አላሳየ። አስቡት እስኪ ኮብልስቶን የያዙ ልጆች እና ቆመጥ የያዙ ፖሊሶች በሳተላይት ለዓለም ሲታይ እኛ ራሱ በጣም የሚከብደን ይመስለኛል።
የሆነ ሆኖ አዲስ አበባን እንደዚህ አይነት ካርታ ለምን ሰጧት ብዬ በጣም ተበሳጭቼ ነበርና ለአቅመ ካርታ ለመብቃት ምን ያንሳታል አዲስ አበባ? ማለት አንዳንዴ ስታየው እቺ ከተማ አዲስ አበባን የሚያሰኛት በኔ እይታ እንግዲህ አሉ ሰፈሮች አሉ እና እነ 6 ኪሎ እና 4 ኪሎ እነ ካዛንቺስ እነ ለጋር እነ ቸርቸር እነዚህ ሁሉ ሰፈሮች የድሮዎቹ የአዲስ አበባን የድሮ ገጽታ የሚያሳዩት አሁን ግማሾቹ ምን ልበለው እየደሙል በለው እየጠፉ አገልግሎት ሰጪዎች የሚገኙበት ትልልቅ አገልግሎት ሰጪዎች ያሉበት ቦታ ነው እና እነዚህ ከተሞች በጣም ጠዋት ተዘርተው በሰዓት የበቀሉ ከሚመስሉት አዲስ አበባ ሰፈሮች ይልቅ የተለየ ስሜት ይፈጥሩብኛል ሳልፍ። አንዳንዶቹ ሰፈራችሁ እዛ ያላችሁ ሊሆን ይችላል። አሁን ጀሞ ስሜት አይስተኛ በሰፈሩ እናንተ የምትሆኑ በሌማ ተደስታችሁ ነው እንጂ መቼም ሰፈሩ ድሮ ስናቀ ከአዲስ አበባ ከተማ ውጭ ነው። ከነዚህ ከቶ እነዚህ በጣም ትኩረት ተደርጓል ይመስለኛል። በቅርብ ጊዜ መንግስት የበረበሩ ውጤቶች ስለሆኑ እነሱም ለዓለም ፕሮሞት ለማድረግ መሰለኝ። ከዛ ውጭ ግን ያልታዩ ክፍሎች አሉ። የሚገርመው እነዚህ የኑሯቸው ደረጃ ከነዚህ ከነ 4 ኪሎ ዝቅ ቢልም በጣም በመሰረተ ልማት የተጎዱ እንደ ጥርስ በጣም ተጠጋግተው የተሰሩ ቤቶች አሉበት። በጣም ጠባብ ቤቶች ከመሆናቸው የተነሳ እንኳን ልብስን ሀሳብን እንኳን ለመቀየር ውጭ መውጣት የሚያስገድዱ ውጭ ወጥተን ሀሳብ መቀየር የራስ ልጅ ስትጠራ አራት ልጅ የሚመጣበት ትመርጣለ የአብስራ ስትል አራት ናቸው የሚመጡት። የኔ የቱ ነበር? አብዛኞቹ ልጆች አባቶቻቸው በግምት የሚታወቁ እሱን ይመስላል ከተባለ ተቆራጭ ታደርጋል። አዎ ምንም አታመጣም እሱን ይመስላል ከተባለ፣ ምክንያቱም እናትየውም አታውቃቸው ስለማታውቃቸው ይሄ እኛ ሰፈርም እንደዛ አለ። እና አማራጭ ወደ ሰፈሩ ስትንቀሳቀስ ያለው መሬቱ ላይ ያለው ነገር ላለመርገጥ ብለህ ልክ እንደ ባሌት ዳንሰኛ በጥፍር የምትሄድባቸው እንደዚህ አይነት ሰፈሮች አሉ። እነዚህ ትክክለኛ የአዲስ አበባ የአፍሪካ መቀመጫ መሆኗን የሚያሳዩ መቀመጫን በራሳቸው ወሰዱት። መቼም እንደዚህ አይነት መቀመጫ የለም። ይህን ቢያደርግ እንግዲህ ካርታው መቼም እነዚህን አላሳየም ብዬ አልተቀየምኩም። እኔ መንገዶቻችንን ቢሆን በደምሳሳው ነው የሚያሳየው ካርታው። መንገዶቹም ለስም አይመቹም። ተሰማ ባቀማው መንገድ አሁን በእንግሊዝኛ ለመጻፍ ይከብዳል። ተሰማ ብላ ባለፈው ጂፒኤሷ ጸጥ አለች። ተሰማ እኔ ራሱ የት ሀገር ነው ይሄ ተሰማ? በጣም ግራም ያጋቧሉና ግን እንደዚህ ሆኖ አዲስ አበባ የምትና ከተማ አልነበረችም። ይሄ እህት ከተሞች የሚባለውን ካያችሁ አዲስ አበባ እኮ የደህና ቤተሰብ ልጅ ናት እኮ። እህቶቿ መጠያየቅና መረዳዳት መቼም ሌላ ጉዳይ ሆኖ የአዲስ አበባ ግን 21 እህት አላት። በነገራችን ላይ አዳሜ 21 አክስት አለሽ። አክስት ብላችሁ በየአውሮፓ ዞን ብትነው ነው መቼም ትልልቆቹ አክስቶቿ ይባል ቤጂንግ እህቷ ናት፣ ለንደን፣ ሮም፣ ስቶክሆልም። አቤት ደግሞ ይህት አመራረጧ እኮ የእናቱ ልጅን ጉድጉድ ነው። መቼም እነዚህ ሁሉ ለነገሩ አክሱም ከተማ ደብረ ብርሃን ራሱ የዴንቨር ኮሎራዶ እህት ናቸው አለ። ይሄኛው እንኳ ጉዲ ፈጫ ዛሬ ይቀር እንግዲህ በአዲስ አበባና በእህቶቿ ማለት ነው ልዩነት ሰማይና ምድር ነው። የድል ነገር ሆኖ መቼም በአንዳንድ ነገር እህቶቿ ቢሻሉ በሌላ ነገር ደግሞ እሷ ትሻላለች። መቼም ለምሳሌ እህቷ ስቶክሆልም ናት አንዷና፣ አንድ ስቶክሆልም ውስጥ አንድ ሐኪም ለሁለት ሰው ነው የሚዳረሰው። አዲስ አበባ ያለ አንዳች ስስትና ቁጥቁጥ አንድ ሐኪም ለሁሉም ሰው ይዳረሳል። ስቶክሆልም ውስጥ አንድ ሰው 83 ዓመት ተንዛዝቶ የሚኖር ሲሆን በቀልጣፋው አዲስ አበባ ደግሞ 55 ዓመት ቆይተ ውልቅ ተባለ። የመተካካት ህግ አዲስ አበባ ተነስቶ የመጣ ይመስለኛል። እንግዲህ ይሄ ሁሉ ነገር ትበልጣለች። የምታንስበት ነገር ደግሞ ከተባለ መቼም ያው እኩል ናት ይባላል። ግን የከተማችን ቅርበት በሆነችው ጆሃንስበርግ አንድ ሆስፒታል 7000 ባለሙያዎች አሉት ቢያንስ፣ እና ወደ 16000 ታማሚዎችን ያስተናግዳል ይላል። ያው አይነቱ ተለያየ እንጂ ቁጥሩ ያው ነው። ምናልባት ልዩነት ከተባለ የጆሃንስበሩ ሆስፒታል 3200 አልጋ ስላሉ፣ አዲስ አበባ ውስጥ ይህን ያህል አልጋ እኛ ሰፈር ባሱ አልጋ ነው ሬር ነው እኛ ሰፈር። እንደውም አልጋ የት ነው ሰፈር እንዳትሉኝ፣ የመጠጋጋት ነገር አለ። ቆጥ የሚባል ነገር አለ። ጂ ፕላስ የሚባል ነገር አለ። እንደገና ደግሞ ቢች ዳር ብራዚሎች ሲዝናኑ እንደሚያደርጉት በማዳበሪያ ደግሞ እንደዚህ አነስ አነስ ያሉትን በማዳበሪያ ደግሞ ታደርጋለህ። ካታሎግ አይነት ታደርጋለህ። ቅድም እንዳልኳቸው ልጆቹም ይበዛል። ስለሚበዙ አስመርጠ ነው። አምስት ልጆች አግኝቼ ነበር ብር ላይ። ለማንኛውም አስገብቻቸዋለሁ፣ እስኪ ያንችን መርጠሽ ሰጪ ምናምን ብለህ ነው እና በዚህ
ጉደኛ ኢንተርኔት ዳሰሳ እንግዲህ መጀመሪያ ስዳሰሰው ነው ይሄን ሁሉ ማገኘው ሙላችሁ አንዱ የአዲስ አበባ አስተዳደራዊ አወቃቀር ይገልጻልና ይሁን እንደ መቶኛ ሁሉ ለማስቀመጥ ይሞክራሉ ፈረንጆቹ 98% ምናምን ይላል ልክ የቆጠሩ ነው መስለው መጥተው እኛም ለንኩም እናቀበለው ዝም ብለን ቀድም አገልጋዩና ታንያላቸው ነው ተቀማጮቹ ሰዎች እናቸው የሚያቀብሉት እንትፈንድሻ ይበሉ 98% መስተረኛው ሰልፍ ይወጣው ይላል ምን ዳታ አቁ እንደተሰራ ራሱ አይገባምና የአዲስ አበባን ክፍለ ከተሞች ቡሮ ይላል ቡሮ ያው ተለመደ ነው አሁን ለንደን ኬንሲንግተን ቡሮ አለ ቼልሲ ቡሮ አለ ሬድ ብሪጅ አለ ኒውዮርክም ኩዊንስ አለ ቡሮ ከክፍለ ከተማ ጋር ሊጠጋጋ ይችላል ምን አልባት ትንሽ ለኛ ሰው መቼም ደስታ ነው ዘንድሮ አዲስ አበባ ተኝቶም ቆሞ ሙጭ አገር ስለሆነ ህልሙ የለው ሰፈር ውስጥ ባል ኮንፌ ቀራኒው ቡሮ ተላለ ይመጫል አንተ ከክፍለ ከተማ ቀጥሎ ይመጣ ግን ቀበሌ ነውና ቀበሌ በእንግሊዝኛ ስማለው ብዬ አጠራጠረም በአማርኛ ራሱ ትርጉሙን አላውቀውም ቀበሌ ምን እንደሆነ ቀበሌ ሲባል የምታየኝ ረጅም አጠና ላይ ባንዲራ የተሰቀለበት እናቶች ነጠላ ለብሰው የተቀመጡበት ግቢ ዘይትና ስኳር የሚበተንበት ዶሮዎች ስጤን በላብኝ ምናምን አይነት ክስ የሚታሰሱበት መታወቂያ ለማውጣት መልቀቂያ አምጣ የምትባልበት ሰው ከየት ይለቀቃል በእናታቸው አለመምኑ እንዴ ሰው መልቀቂያ ምታል ከየት ልልቀቅ እዚህ እኮ ለምኖር ታለቀኩ ሰው አይደለሁም እንዴ አይሰጥም እንደዚህ ብና ለባለስልጣኖቹን ልቀቁ ቢሏቸው እኔ ሁሉ በቃ የቀበሌ ታሪክ ነው በቃ ይመጣብኝና ከዛ ውጪ ደግሞ ያው ቀበሌን ሲተረጉመው እርግጥ ዋርዳ ነው ትንሽ ከፋኝ ዋርድ ስለ ይመጣብኝ የካይታ 12 የካይታ 12 ጃግባይ ቢል ዋርድ ነው የሆስፒታል ለማቆዳ ሾርኔም መሰለኝ አዳሚ ኑሮሽ ከሆስፒታል አይሻልም ለማለት ይሁን ተኝቶ ታካሚ ይበልጥሻል የአውሮፓ ተኝቶ ታካሚ ለማለት እኔ ምን ባልተቅ አልገባኝም ግን እንደዛ ነው እንኳን ከተባለ ምናልባት መድቡ ካል ግን ፒያሳ ባረጋውያን ህክምና ይያዝልኝ ጀሞና ለው በህፃናት ይያዝልኝ እኛ ሰፈሩ አይነት ዲሲ እና እንትን ደግሞ ሀዲድ አካባቢ ደግሞ በውስጥ ደዌ ህክምና እንድትመዘግቡልኝ በማክበር እንደው ሌላውም ብዙ ነው ጽሁፉ እንደዋየሁትን የተወሰነውን ሲነግራችሁ ነው የልማት እንቅስቃሴዋን እድገቷን አገልግሎቷን የሚል ነገር አየሁና የመንግስትን ተቋማት ዘረዘረ በቃ ምናምን ሚኒስትር ምናምን ምናምን ብሎ እኔ ልብ ያልኩት ነገር ምንድነው ይሄ ተጠምቆ ይሁን ዳቦ ተቆርሶላቸው የማይታወቅ ሁሉም መስሪያ ቤት ኤጀንሲ የሆኑት ነገር አለ እና ግራ ይገባኛል የመንግስት ቤቶች ኤጀንሲ ኢንቨስትመንት ኤጀንሲ ስታስቲክስ ኤጀንሲ የምናምን ኤጀንሲ ከሁሉም እሳት አደጋ ብርጌድ የነበረው ኤጀንሲ ይገባል አሁን እሳት ለማጥፋት ኤጀንሲ ወንክ ሼር ካምፓኒ ወንክ ምን ለውጣል በጣም በቃ የማይገባኝ አሰራር ሱሉና ይሄን ሁሉ አይቶ መሰረተ ልማቶቻችንን ሁሉ ያይ ሲል መጀመሪያ የኢትዮጵያ የኃይል አቅርቦት ሲል ደነገጠ በጣም ምን ተጣመማት በመብራት ኃይል ሰው ቢሰድበኝ ምንም መከላ አፍም ይል የኃይል አቅርቦት ሲል ኡፍ ነው ወቀ የኃይል አቅርቦት አሁን አገኙን እነዚህ ሰዎች መብራት ኃይል ኢትዮጵያ ለማንም ለኢትዮጵያ ህዝብ ልትናገሩ ለዓለም ህዝብ ልትናገሩ የማይገባ ገበናዋል መብራት ኃይል ኢትዮጵያ ቺክ ብትሆን መብራት ኃይል ምን ዋለው እንደምችል ገመት አይገለጥም በቃ ለማንም የምታሳየው ነገር አይደለም መብራት ኃይልና ይሄ እንግዲህ ከኤጀንሲነት ጥምቀት ነው የተረፈው ኮርፖሬሽን ተብሎ የነፋስ ኃይል አመንጮቹን ሳይጨምር እንግዲህ አራት ግልገል የኛ ኃይል የሚመነጨው 10 ደግሞ ጠቦት በሉት አነስተኛ አንድ ሙክት ደግሞ ትልቁ በቀሩ እግሩ ተበላ የተባለው የዋላ እግሩ ነው ተይዘው እሱን ለማጠናቀቅ በርብርብ ላይ የሚገኘው የኛ ነገር መብራት ድራሹን አጠፉት እነሱ ያላስተረፉትን ደግሞ እኔ ጨረስኩት እነሱ እንትን ያላሉት ምክንያቱም አላደረግከውም እኔ አሁን እንደት የእነሱ ጋር ተደረብኩ እንደውም ጨራሽና ብዙ ብሏል ኃይሏን ሜጋዋት አሳድጋለች የሜጋዋት ትርጉም እየጠፋብኝ ነው በየቀኑ ነው ያስፈረበራት ይመጣል ሜጋዋት ብትይኝ ጅጃ ምናምን ብትይኝ ምንም ሊገባኝ አይችልም እኔና አሁን እንዲሁ ሳየው ግን ኢትዮጵያ ውስጥ ኤሌክትሪክ የነዘራቸው ኤሌክትሪፋይድ ማለት ነው ኤሌክትሪፋይድ የሚባሉ ሰፈሮች ኤሌክትሪክ የገባላቸው 6000 በላይ ናቸው ብላ ይላል አሪፍ ነው አዲስ አበባን ሳያት ግን በኃይል አቅርቦት ይሄ ሁሉ ዳታ ተጠቅሶ አዲስ አበባና ኢትዮጵያ እንኳን አንድ ሀገር ውስጥ የሚገኙ ዘመድ ሁሉ አይመስሉም ጭራሽ ማለት እኔ እንግዲህ አስቤው አላውቅም እንጂ መብራት የሚለው ያው ኤሌክትሪክ እኛ ጋር አይታወቅም ያው በመብራት በችግራችን ስለምንጠራው ነው ነገራችን ላይ በእንግሊዝኛ ኤሌክትሪክሲቲ ነው ኤሌክትሪክ ነው የሚባለው መብራት አይልም በእንግሊዝኛ
እኛ መብራት አለች እንደችም እንደው በችግራችን መብራት ጨለማ ስለምፈራል መብራት ከችግራችን ነው እንሰውል መብራት የሚባል ስም ኢትዮጵያ ውስጥ ብቻ አለ ችግራችን ምን ያህል ስለደሰደደ የሚያሳይ መብራት ለሀገሪቷ መብራት የተቆረቆረ አባት ለልጁ ዝም ብሎ በቃ መብራት ይሏል እንደ ተረዳው ተረዳው የቤቱ ተለይቶ የመረረው መብራቴ ይሏል የግዴ ለማለት የኔ ምግብ ግብ ያርገው ቆለ የጎረቤታቸው ያሳሰባቸው እነሱ ብዙም አይጠፋ መብራቱም መብራታቸው ማለት ነው ስትረቁ ከነገራችሁ ይሄ አሁን የኢትዮጵያ መብራት መቅሰፍት ነው አዲስ አበባ መብራት ፀሐይ እንኳን ማለት እርግጥ ነው የሆነ እኮ ዋርኒንግ ይሰጣል እልም ድርግም ነውና አሁን አሁን ሳስበው መብራቱ እንዴት ነው የሚጠፋው የሚለው ስታየው በቃ የሚመስለኝ የሆነ መብራት ኃይል መስሪያ ቤት ውስጥ የሆነ ማብሪያ ማጥፊያ ያለ ይመስለኛል እንደዚህ ሁለት ባለ 3 ባለ 4 እና የግቢውን መብራት ያጠፋ መስሎት ወረዳ 6 ድርግ እርሪት ወይ ወረዳ 6 ይሄን ትይ መብራት ያጠፋ መስሎት እንዴ ለኛ ሰፈር የሚጠፋው ይሄን ትይ መብራት ይሻላል የግቢ መብራት ይሻላል እና ይሄ ማጥፋት በነገራችን ላይ ፔሮል ላይ ይመዘገባል ሰው ደሞዝ ይከፈላል የሥራ መደቡ መጣ መብራት አጥፊ 6 ምናምን ተብሎ ይሰጠዋል እና ይሄ ሁሉ በቃ ይሄ ባለራት ባለሶስት መብራት ያርጉ ላጥፊው ነው በነገራችን ለሚጠፋበት ሰው ነው ከባድ እንጂ ላጥፊው በጣም ቀላል ነው መብራት አውጥተው አንዳንዴ እንደዚህ ውስጥ ያው መቼም መብራት ሁሉ ማገር ሊጠፋ ይችላል ይባላል ግን ይሄኛን ብቻ መውቀስ አያስፈልግም ጥሩ ነገር ፋይ ይባላልና እኔ አንዳንዴ ሳይው ግን አሁን አጠፋፉንም አድቫንስ ዳርጎት መብራት መቼ መጥፋት እንዳለበት በመረጃና በባለሙያ ተደግፎ ይመስለኛል ሰዓቱን ያቆታል መቼ መቼ እንደሚጠፋና ይሄ የተባበሩት መንግስታት ከሚያከብራቸው በዓሎች እጅ መጣጣቅ ምናምን ትብርት ሲ ውጭ ያሉ ማንኛውም ሃይማኖታዊ በዓል ዋዜማ ላይ እስኬጁሉ ነው ምሁሮቹ አሁን ያወጡት አዲስ የጥናት ሪፖርት ዋዜማ ላይ በበዓል ቀን ልክ የሆነ ነገር ኮምፒውተር ላይ ሰርተ ፕሪንት ልታረክ ስትል የደረሰበት ያውቃል የመጨረሻ ወሩ ሙሉ በመገናኛ ብዙሃን ሲለፈፍ የነበረ የሆነ ኳስ ልታይ ጓጉተ እቤት ተቀምጠ ስታፈጥ ሬፈሪዝ ምናምን ጥርቅም ስንት ለስንት አጥቶ ትላለህ እንደፈረደብን አሁን እድሜ በሬዲዮ ለሚያቀርቡት ሰዎች ተገላገለ በኤሌክትሪክ ምታር ላይ ጣድከው ይሄ ስቶቭ ላይ ጣድከው ሽሮ ሊፈላ ሲል ራብ ጠብሶ ማለት ሽሮ በባሪው ደግሞ ትንሽ አባብሉኝ ይላል አታት ገምጠው ነገር መቼ ምን ታደርጓል ዱቄቱን እንደከተትክ ይጠፋል ሆን ብለው የሚያጠፉ ነው ይመስለውና እነዚህ ነገሮች በሙሉ አሁን እንደ መደበኛ ሁኔታ ለመድ ነው መብራት ባለፈው አንድ ፍሬንዳችን ማታ እየነዳ ትራፊክ ነው ያስቆመን የባንን ነው ትራፊክ ሲነፋል ያው ፍር ትራፊኩን ከፍለ ነው አልመጨረስ ችግር የለው አልተቀጣል የፊት መብራት አላበራን ባውዛ ሲለው መጣ እንዲ ያለው በቃ አሁን መብራት አለ ነው ሰርፕራይዝ ጠፍቷል ምንም ተአምር የለውም ጠፍቷል ይህን በሙሉ እንግዲህ ስንት ነገር አይተን ውጭ ሀገሮቹ እንግዲህ ኢንተርኔት ጽሁፍ የሚባሉትም ሁሉ የሚያሙን ነገር ነው ትራንስፖርት ሲባል ትራንስፖርታችን እኛ በጣም ይህን ያህል ፐርሰንት 16000 ኪሎ ሜትር አስፓልት ተባለ የኢትዮጵያን አስፓልት ደምርኩት ባለፈው እኔ ኮረጎንጭ ነው የሚሄደው ኮረጎንጭ ላይ የሚተኛ ሰው ታውቃላቸዋል እኛ ሀገር ብቻ የሚተኛ እኔ ሌላ ሀገር አይቻላል እንደዚህ እያለ ሰው ይተኛል ለጥ ብሎ የሚተኛ ሰው አለ ችግር እኮ ነው ችግርና ይሄ ሁሉ አሁን የከተማ ነዋሪ ሆኜ ሳይ አዲስ አበባ ውስጥ የተለያዩ አይነት መንገዶችና የመንገድ ሰሪዎች አሉ። የከተማ መንገዶች አንዳንዶቹ ባለም አቀፍ ደረጃ የሚመጥኑ፣ ሌሎቹ ደግሞ የከተማ የግል ፈጠራ ናቸው። የኛ ሀገር ፈጠራ ብቻ የሆኑ መንገዶች አሉ። አንዳንድ ልዩነቱ ማለት የመንገድ መኖርና ያለመኖር ያለ ልዩነት ነው። እኛ ስፍራ ያለው አስፋልትና እናንተ ስፍራ ያለው አስፋልት አይገናኝም። አስፋልት ላይ የሚንገጫገጭ እዚህ ሀገር ብቻ ነው የሚንገጫገጭ አስፋልት። አስፋልት ላይ ያለ መንገጫገጭ ነው የሚሰራው ኖርማሊ እና ይሄ ሁሉ ያለ የመጀመሪያው አስፋልት ያው ትልልቅ መንግስት መስሪያ ቤት ግቢ ውጭ ጉዳይ ግቢ ቤተ መንግስት ግቢ ሂልተን መታገዲ ሂልተን ተውቁቷል አሁን እንደው እስኪ የኛ ሰፈሩ አስፋልት ግን አስገራሚና የሰፈራችን የግል ፈጠራ በጣም ተአምረኛ መንገዱ ከመነጠፉ በፊት የነበረው የመንገዳችን መኪና ዝርብ አይልበት እግረኞች ብቻ እንዳሻን ብንሽከረከርበት ኮረኮንች ጭቃ ለምለም ሳር ብዙ ነገር አለ አስፋልት የተፈጥሮን እንትን ያካተተ አሁን እኔን ጨምሮ ይሄ ሰፈራችን አስፋልት ልዩ መገለጫችን ስለሆነ አትስሩብኝ አስፋልት አታርጉት በቃ ባለበት በንትብካቤ ይሰራ ብንል ቀበሌ ያው በአጎራባች ቀበሌ አስፋልት ስለተሰራ እናንተም ከሰው አታንሱ በሚል አስፋልት ሊሰራልን የሚገባል የሚል አቋም ወሰደ የሰፈራችን ነዋሪ በነገራችን ላይ ከሰው እኩል መሆን የሚፈልግ ነው ቅድም እንዳልኳቸው
ልጆቹ ግድግዳ ላይ ያንዳል ችግር ቢኖር በማንኛውም ነገር ለልማት ደግሞ በጣም በቀጠናይ ህዝብ ነውና ወሰደው አቋም ጸንቶ በጥቂት ሳምንት በኋላ እንግዲህ ተጠሪነቱ ለቀበሌያችን የሆነ ኮሚቴ ተውጣጥቶ መዋጮ እንዲያደርግ ደብዳቤ በየቤታችን እኔ አንደኛ ተቃዋሚ ስለሆንኩ ገንዘብ አዋጡ የሚለውን ተቃወምኩ። እንደ መልካም እድል ቆጠርኩት። እንደው እንዲያመልክተኝም ከፈለጋችሁ እኔ ስመጣ ጠቅልላችሁ አንሱት። አስፋልቱን እንደ ምንጣፍ ዞሮ ዞሮ መነሳቱ አይቀርም። እዚህ ውስጥ አያገባኝም። መጨረሻ ግን ያው ከቀበሌ አትበልጥም። መቼም ማንኛውም ሰው ስኳርና ዘይት ያስፈልጓል። ምንም ማረጋችን ማሙሽ ዘይትም ቢሆን ፀሐይ የሚሞቀውም ቢሆን ትራፊክ መብራት ላይ ስታክ ብታረግም እሱን ዘይት መብላት በቃ ምንም ልታረጋችን። ክላክስ የሲኖ ትራክ ካልሆነ አይቀሰቅስም። እሱን ዘይት ብትል ቀጥ ነው ብትል ትራፊክ አዝ ቢቢ የቀበሌ ዘይት አታቆምም አንተ። ይሄ ሁሉ እንግዲህ አሁን ይሄን ሁሉ ደፋ ቀና ብለን ሁሉም ነገር ቢፒአር ተተግብሮ ይዛን ሰቦት እኛ መንግስት እኮ ማለት ካይዘን ቢፒአር ምናምን አሁን በሚቀጥለው አርቢአር ከተባለ ይመጣል። ቱታ የለበሱ አፋቸውን በጭንብል የሸፈኑ ሰዎች በጣም አዛር ገውን ቀኑ ሙሉ ሲያረጉ ውለው የእኛ ሰፈር ከአየር ላይ ሁሉ አይታይም በአቧራ ተሸፍኖ። ማታ ጠዋት ወጥተን ማታ የገባን ሰዎች እንግዲህ ማታ ልጆቻችንን አራግፈን ስመን ሚስቶቻችንን ወልውለን ስመን አስተኝተን መቼም ልማት አይደል በ24 ሰዓት መንገዱ ተቀላጥፎ ጠዋት ታክሲ ሲጠራ ነው የተነሳ ነው። ለጋር ለጋር ነው ሲል አስፓልት ገብቶ በአንድ ቀን ቢፒአር ታምረኛ ነገር ነው። እና ይሄ ሁሉ እንግዲህ ስንት ሰው ካሜራ ቀረጸ ደቅኖ ወጣ። ያው ገንዘባችን ለትክክለኛው አላማ ዋለ። እንደውም እኔ ያው ሳሮቹ ጠቁረዋል ቀብተውልን ነው ቅብ ነው የተቀባልን ሬንጅ ቅብ ነው ሳር ጠቁረዋል። አዋራው ተነካክቶብናል ቅር ብሎናል። ግን የመንገዳችን ጌጥ የሆኑ ድርድር ድንጋዮች ያው ባሉበት ተቀምጠዋል። ጥቁር ጥቁር ለብሰው ጭቃውም ግፋቢል ሳምንት ይፈጅበታል ይመለሳል ብለን አስፋልት ሊሰራልን ይገባል የሚል አቋም የወሰዱት ነዋሪዎችም ደስ ብሏቸው ቅድም አገልጋዩ ናታን ያለው ገንዘብም ላስ ተደርጎ ይሄ ሁሉ ነገር ተብሎ ያው ኮሚቴው አባላት በአንድ የበላን ስለሆነን አንቀየምም ብለን እኛ አስፋልት እንደፈችው ነው የሚል ነገር ነው። እኔ ልጄ አባቢ ጥቁራዙ ተጠማዙ ምንድን ነው ሲለኝ የእኛ ሰፈር አስፓልት ደብራልኩና በሚቀጥለው ጭቃ ስለሚሆን ከሳምንት በኋላ ለምን አማርኛ ክላሱ ነበር ያሸበታለሁ ብዬ ነ እንጃ ግን በዘንድሮ ልጆችን ማወቅ አችሉ ጭራሽ ይህን ሁሉ አድርገን ነው። በነገራችን ላይ ይዘገባል እንዲህ አይነት ስራ ሲሰራ የቀበሌያችን ልሳን የወረዳ ሶስት መንገድ ከመገንባቱ በፊትና በኋላ ያለው ገጽታ በልማት አበርክቶ ህዝብና ግለሰብ ላይ የፈጠረው ልዩነት ምናምን የሚል ነገር ትሰማላችሁ። በቃ ይሄ ሁሉ ነው አዲስ አበባ። እንግዲህ አዲስ አበባችን መዓት ነገር ትባላለች። እኔ ብዙ ብዙ አንብቤ ራሴ ከማውቃት አዲስ አበባ ጋር ነጻጽሬ አንዳንዱ በእርግጥ እመጣለሁ። አዲስ አበባ ብዙ ችግሮች አሉባት አይካድም። እኔ ግን አዲስ አበባን መወዳት ከነ ችግሮቹ አሉ። አዲስ አበባ ያደግኩባትም መወዳትም አዲስ አበባ ሲባል ምስላትም አዲስ አበባ ከነ ችግሯ ማንም ክፉ ቢያወራ ወር ማንም ምንም ቢል የምትለወጥ አይነት በውስጣችን ያለው ቫሊዩ የሚለወጥ አይነት አይደለችም። እና እኔ አዲስ አበባን መወዳት ጉደኛ በሆኑት ተዋንያኖቿ ተዋንያና ገጸ ባህሪዎች አሏት። መንገድ ላይ የሚደፉት እነዚህ ቆሻሻ ማታለች የሚሉት ምጣባረሽ ማትዩ ትራፊክ ታክሲው ይሄ ሁሉ ውዥንብሩ የምናመረው ሁሉ አንዱ የኖርንበት ነው። ህብረተሰብን የሚገነባው ያደገበት ነገር ብቻ። እችን ከተማ ስወዳት ደግሞ ያለምንም ፖለቲካና የዞንና የልዩ ዞን መስመር ምናምን አይመለከተኝም። አዲስ አበባ ዞንም ትሆን በፊት ማውራጃ ነበረች፣ ከዛ ወረዳም ትሆን አዲስ አበባ ናት። ይሄን ሁሉ አድርገን ነው እንደ እናትና ልጅ አይነት ባለው ፍቅር ነው። አዲስ አበባ ማለት እኔና እናንተ በነገራችን ብዙ ነገር ይባላል ስለዚህ ከተማ። በተለይ ወጣቶች በጣም ልናስበው ታዳጊዎች ልታስቡት የሚገባው ነገር ዋናው ነገር መኖር ማለት ከሰው ጋር መኖር፣ ለሰው የሚቀርበው ጎረቤቱ፣ ለሰው የሚቀርበው ጓደኛው፣ ለሰው የሚቀርበው ሰው። አገር ማለት ሰው። አዲስ አበባ እኔና እናንተ እንዳልኳችሁ ታሪኩም የኛ አዲስ አበባ የምናምን የሚለው የዜና ላይ ልፍለፋ ምንም ስሜት አይሰጠኝም። እና የምንወዳት ከተማችን ነው፣ የምንወደው እናንተ ነው። እኔ እችን ከተማ ወዳታለሁ ስል እናንተ ነው የምወዳችሁ። እንደዚህ አድርገን ሁላችንም ማሰብ አለብን ለማለት ነው። ወሬዎች ይጠቃልል። በጣም ጊዜ ይስጥልኝ፣ አብራችሁ ስለተገኘ ደስ ይለኛል። ኮሜዲያን ሰመረ